በአብዛኛው ጦርነት አጥፊ ቡድኖች በፍላጎታቸው ሰላምና ነጻነትን ፈላጊዎች ደግሞ ተገደው የሚገቡበት ሲሆን በዚህ ውስጥ ግን በርካታ ጉዳቶች ይደርሳሉ። በጦርነት ወቅት ከሚፈጠሩ የሰው ህይወት መጥፋት፣ የንብረት ውድመትና አካላዊ ጉዳቶች ባለፈ ከጦርነቱ ተርፎ በሚቀረው ማህበረሰብ ስነልቦና ላይ የሚፈጠረው ተጽዕኖ ቀላል የሚባል አይደለም። በተፈናቃዮች ዘንድም የሚፈጠረው ዋነኛ ጉዳት ስነልቦናዊ መሆኑን ይገልጻሉ የዘርፉ ባለሙያ ሰብለ ኃይሉ። አካላዊ ብቻ አይደለም፣ የኢኮኖሚ ችግር አለው፣ የማህበራዊ ችግር አለው፣ የስነ ልቦና ችግር አለው። የስነ ልቦና ችግሮችም ከነዚህ ጋር አብሮ የተያያዙ ናቸው። ከመፈናቀል ጋር፣ ከአካል ጉዳት ጋር፣ ከሞት ጋር፣ ህይወትን ተስፋ የማጣት ስሜት ጋር በመያያዝ የሚወዷቸውን ማጣት፣ ራስን ማጣት፣ ብዙ ከማጣት ጋር የተያያዘ ስለሆነ ጦርነት ከፍተኛ የሆነ ጫና አለው። በጦርነቱ ምክንያት የተጎዱ አልፎም ህይወታቸው ያለፈ ቤተ ዘመድ፣ ወዳጅ፣ ወገን ሲኖር ከጦርነቱ በተረፉ ዜጎች ስነ ልቦና ላይ የሚፈጥረው የብቸኝነትና የሀዘን ስሜት ቀላል እንዳልሆነ የሚያስረዱት የስነ ልቦና ባለሙያዋ ይህ ከባድ ስነ ልቦናዊ ቀውስ በተለይ በህፃናትና ታዳጊዎች ላይ የሚፈጥረው ጫና ከባድ መሆኑንም ነው የሚያስረዱት። አዋቂዎች ላይ፣ አዳልቶች ላይ ካለው ጫና እጥፍ ድርብ ነው የሚሆነው ልጆች ላይ ያለው ጫና። ምክንያቱም ልጆች ራሳቸውን ባልቻሉበት እድሜ፣ ራሳቸውን በሚያውቁበት አካባቢያቸውን በሚረዱበት እድሜ ላይ ስላልሆኑ በአጠቃላይ ከፍተኛ ጫና ልጆች ላይ ይበልጣል። ቤተሰብ እንኳን አባትና እናት እንኳን ሲጣሉ፣ ቤተሰብ ውስጥ ያለ ግጭት እንኳን ልጆችን እጅግ በከፍተኛ ሁኔታ ሲጎዳቸው እናያለን። ወደፊት ያለው ህልውናቸውን፣ ተስፋቸውን፣ ማህበራዊ ግንኙነታቸውን፣ በራሳቸው ላይ ያለ የመተማመን ስሜትን፣ በቤተሰብ ሲስተም የማህበረሰብ ሲስተም ላይ ያላቸው እምነትን ያጎልባቸዋል። ስለዚህ ጦርነት በልጆች ላይ ያለው ጫና በአካል ወላጆቻቸውን ከማጣት ያለፈ የዘለለ የጨመረ ከዛም እንዳልኩ ተስፋም ጋር ይያያዛል። እንደገና መልሶ የማንሰራራት ጋር ይያያዛል። ማን ጋር ነው የምንሆነው፣ እንዴት ነው የምንሆነው የሚለው ነገር ብዙም መልስ ያላገኙ ጥያቄዎችን ጋር አብረው እንዲቀጥሉ ያደርጋቸዋል። በድህረ ጦርነት ማለትም ጦርነቱ ከተጠናቀቀ በኋላ የወደሙ ንብረቶችን መልሶ የመገንባት፣ ተፈናቃዮችን ወደ ቀያቸው መመለስና መሰል አካላዊ ተግባራት ላይ መሰራት እንዳለባቸው ሁሉ ስነ ልቦናን የመጠገንና የማስተካከል ተግባር በሰፊው ሊሰራበት የሚገባ መሆኑንም ነው የስነ ልቦና ባለሙያ ሰብለ ኃይሉ የሚያስረዱት። ብዙ የፈራረሱ የጤና ተቋማት አሉ፣ ትምህርት ቤቶች አሉ፣ መኖሪያ ቤቶች አሉ። እነዚህ ነገሮች እንደገና ወደ ድሮ ተመልሶ የነዚህ ሰዎች ህይወት፣ የተፈናቀሉ ሰዎች፣ በጦርነት የተጎዱ ሰዎች ህይወት መመለስ አለበት ማለት ነው። ቀጥታ ተሳታፊ የነበሩት ደግሞ ወታደሮች ወይ በተለያየ ሁኔታ ውስጥ ይህን ጦርነት ውስጥ የገቡ ሰዎች አሉ አይደለ? በዛ ውስጥ እነሱንም በዚህ ውስጥ አንድም ሆነ በሌላ ተጠቂ ይሆናሉ። ጭንቀት አለ። ጓደኞቻቸው ሲሞቱ ብዙ ጓደኞች ብቻ አይደለም ሌላውም ሲረግፍ ማየትም በጣም ከፍተኛ የሆነ ጭንቀት ይፈጥራል፣ ጫና ይፈጥራል። እና ስለዚህ መጀመሪያ አካላዊ ላይ ልናተኩር ይገባል ብዬ አስባለሁ። ያ አካላዊ ነገሮች ሲስተካከሉ ስነ ልቦናዊ ነገሮችን ደግሞ ማረጋጋት ያስፈልጋል። ቀውስ ነው፣ ብዙ ማጣቶች ያሉበት ነገር ነው እና እነዚህን ማጣቶች መመለስ አንደኛው ለስነ ልቦና ማገገም የሚጠቅም ነገር ስለሆነ እነዛን ትኩረት ሰጥቶ ማድረግ ያስፈልጋል። ለእነዚህ ሁሉ ችግሮች መፍትሄ ለማበጀት ሰፊ ጥናት ማድረግ እንደሚገባም ተመላክቷል።